በሀገራችን አትሩጥ አንጋጥ የሚል ብሂል አለ። አባባ ገብረሐና ግን አትሩጥ አንጋጥ ሳይሆን አቀርቅረህ ሩጥ የሚሉ ይመስላሉ አሉ። የ85 ዓመት ዕድሜ ባለጸጋው አባባ ገብረሐና ደመቀ ዘወትር ከጠዋቱ 2 ሰዓት ጀምረው እስከ አመሻሽ 11 ሰዓት ድረስ አቀርቅረው መሬት መሬት እያዩ በአዲስ አበባ አንዳንድ ጎዳናዎች ወዲህ ወዲያ ማለት ከጀመሩ ብዙ ዓመታት አስቆጠሩ አሉ። መኖሪያ ቤታቸው ከፒያሳ የሆነው አባባ ገብረሐና ከጠዋት እስከ ማታ መሬት መሬት እያዩ የሚጓዙት ያለ ነገር አይደለም። የአዲስ አበባ ሰው ለዕለት ጉርሱ ገንዘብ ለማግኘት ሲሮጥ የሚጥለውን ገንዘብ ለመልቀም እንጂ። እኒህን ከፒያሳ እየተነሱ ወደ 4 ኪሎም ወደ ጉለሌም አቅጣጫ በመጓዝ ሰው የጣለውን ሳንቲም ይፈልጋሉ ያገኛሉም የተባሉትን ሽማግሌ አሳምረን እናውቃቸዋለን ያሉኝን ሰዎች ሐሙስ መጋቢት 20/2010 በምሳ ሰዓት ፒያሳም 4 ኪሎም ደርሼ አገኘኋቸው። ስለ አባባ ገብረሐናም ንገሩኝ አልኳቸው። ይህን ነገር ሲያደርጉ ለ3 ለ4 ዓመት ነው የማውቃቸው። ምንም ነገር ሳንቲም የሆነች ነገር አታመልጠ። እንኳን ሳንቲም የኮርኪ የውስጠኛው ክፍል የለም። እሱ የሚመስል ካዩ አጣርተው ነው የሚጥሉት። ድፍት ብለው ሲሄዱ ያዘኑ ይመስላሉ፣ ግን ሳንቲም ነው የሚፈልጉት። ሳንቲም ነው እንደሚፈልጉ ማቀው። በቅርቡ ነው ደግሞ ሳንቲሙን ለቁም ነገር እንደሚያውሉት ያወቅኩት። ሁሌ አንድ አይነት ጸባይ ነው ያላቸው፣ አፈላለግ ሲስተማቸው ምናምን። ሳንቲሞች ያገኛሉ፣ በቃ አንስተዋት ይሄዳሉ፣ ይዞራሉ። ደግሞ አሁን አንዳንድ ብር ነው ደግሞ የሚጣሉ። በፊት 15 ሳንቲም ሳንቲም አይደለም፣ አሁን ብዙ ሳንቲም ያገኛሉ። ሳንቲሟንማ በዱላቸው ምናምን ያዩታል፣ በደንብ አበጠረው ይለቁታል ሳንቲሙ። ቀደም ባለ ጊዜ በኪራይ ቤቶች አስተዳደር የጥበቃ ሰራተኛ ነበሩ የተባሉት አሁን በጡረታ ደመወዝ የሚተዳደሩት ሽማግሌ ሐሙስ ከሰዓትን ለሳንቲም ፍለጋ ወደ 4 ኪሎ መጓዛቸውን ሰማሁና በዚያው አቅጣጫ ሄድኩ። ብርሃንና ሰላም ማተሚያ ቤት አካባቢ ደርሰው ደረስኩባቸው። ባርኔጣ አድርገዋል። ወደ ሰማያዊ የተጠጋ ኮት በሹራባቸው ላይ ደርበዋል። ከዘራም ይዘዋል። ነጣ ያለ ሱሪ ለብሰው ጥቁር ጫማ ተጫምተዋል። አንቱዬ፣ እንደ ሰማሁት የወደቀ ሳንቲም ፍለጋ ይዘዋወራሉ አልኳቸው። የወደቁትን ነው ሲሄድ በመኪናው ስራ ያለው ቀስ እያሉ የሄዱ መሬት መሬት እያዩ ሲጓዙ እንደው እስከ ስንት ተገኝቶ ያውቃል? 10 15 ነው፣ ከዚህ በላይ አይገኝም። አባባ ገብረሐና፣ እርስዎ በብዛት ሰው ሳንቲም ይጥልበታል ብለው የሚመላለሱበትና የሚያገኙበት አካባቢ ወዴት ነው ስልም ጠየኳቸው። ከፒያሳ 4 ኪሎ ነው የምመጣው። ከዚህ የታ 4 ኪሎ ነው። ከትምህርት ሚኒስቴር ነው የምመለሰው። በቃ ደረስ መለስ ነው። በቃ ጉለሌ አካባቢ ደጃች። እንደ ዱብ ያለች ሳንቲም የምትገኘው በጠዋት ሲነሱ ነው ወይስ በማታም ላይ ሊሆን ይችላል? አጋጣሚ ነው እንጂ አጋጣሚው ራሱ ሰዓት የለው፣ ምንም የለውም። መንገድ ዳር ነው የሚገኘው ሳንቲሙ። በመኪና አጠገብ እንደዚህ ነው። በመኪና አጠገብ ሲወጡ ሲገቡ ጣልም ታደረጉ ምናልባት እንደዚያ ነው። ጣል ከተደረገ ምናልባት እንደዚያ ነው። አባባ ገብረሐና፣ ብዙ ጊዜ ሰዎች ታክሲ ለመያዝ የሚገፋፉባቸው አካባቢዎች ሳንቲሞች ወድቀው ይገኛሉ። እኔም በእነዚህ ቦታዎች በለስ ይቀናኛል ብለውኛል። እኒህ ሰው መሬት መሬት እያዩ በመዞር የሚያገኙት ገንዘብ ለአንድ ጉዳይ እንደሚውልም ነግረውኛል። ለምን ጉዳይ ካላችሁ ምልልሳችንን አዳምጡ። እቺ እንደው አንዳንዴ ጣል የምትደረገውና የምትገኘው ገንዘብ ለምን ለምን ትውላለች? እድር አለኝ፣ ለእድር ነው የምከፍለው። እድር ብለህ ያለው የሚከፈለው በወር ወድቆ የተገኘ ሳንቲም የእድር ክፍያን ሲያሟላላቸው፣ የጡረታቸው 700 ብር ደግሞ የየዕለት ኑሯቸውን እንደሚደጉምላቸው ሽማግሌው ተናግረዋል። አባባ ገብረሐናን 4 ኪሎ ላይ አስቁሜ ረጅም ሰዓት ሳዋራቸው የሳንቲም መፈለጊያ ጊዜያቸውን እየተሻማሁ ነውና ቅር የተሰኙ መሰለኝ። ግድ የለም አባቴ፣ እርስዎ ሳንቲሞን ይፈልጉ፣ እኔ ደግሞ አብሬው እጓዛለሁ አልኳቸው። እንዲህ እየተባባልንም ተጓዝን። እየሄድን ነው አብረን። እንደው እንደዚህ አቀርቅረው ሲሄዱ እርስዎ ከሰው ጋር ወይም ከመኪና ጋር አይጋጩም? አይ አልጋጭም። መሬት መሬት እያዩ ስለሚሄዱ ብዬ እያየሁ ነው የሚሄደው። አልጋጭም። እውነት ሳንቲም ተጥሎ የሚገኘው እዚህ ዳሩ ላይ ነው ወይስ ወደ አስፋልቱ ገባ ይላል? በአስፋልቱ ሲሄድ ነው የማገኘው። በመኪና አካባቢ ነው ማየው። እንደ ወዲያው ተጥሎ እንዳገኙ ሳንቲም አባቴ፣ እኔ ሳንቲም ነው አሁን ያነሱት ይመልሱ ያሉት ሰው አጋጥሞት አያውቅም? አላጋጠመኝም። ብርም 5 ብር እንደዚያ ይገኛል። ትልቅ ገንዘብ የተገኘው እንደዚህ አዲስ አበባ ላይ እየዞሩ እስከ ስንት ብር የሚሆን ነው? 10 15 ነው። ጡረተኛውና የወደቀ ሳንቲም ፈላጊው አባባ ገብረሐና ከመለያየታችን በፊት ስለ ገንዘብ ይህንን አሉ። ገንዘብ ተገኘ አይናቅማቸው። ገንዘብ ተገኘ አይናቅም። ሲጠራቀም ለድር ይከፈላል። ጡረቴ ለቀለቤ ነው የምለቃቅመው፣ ለድሩ ይሸፉንልኛል። እህስ በመግቢያ የካልኩት አትሩጥ አንጋጥ ይልቅ ለአባባ ገብረሐና አቀርቅረህ ሩጥ የሚል አባባል ሳያዋጣ ይቀራል?